ሰላም ደህና ይስጥልኝ የተከበራችሁ እና የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። የምትገኙት ነው ሚዲያ ነው። አዲስ የሆናችሁ ሰብስክራይብ ያደረጋችሁ ዛሬ ባበደ ቪዲዮ ተመልሰን ተገናኝተናል። በቀጥታ ወደ ቪዲዮ ጌመር ሆነ ስታገባ እንደዚህ በሰርጋቸው ቀን በሚገርም ሁኔታ ጌም እየተጫወቱ ሰው ሳያያቸው ማለት ነው እንደምታዩት ከቨር አድርገው ጌም እየተጫወቱ ልክ ካሜራማን ወደ እነሱ አጠገብ ሲመጣ ባልየው ነጋ እስኪ ዝቅ አድርገው አይነት ነገር ማለት ነው። ይመቻቸው፣ ተመችተውኛል። እሺ ወደሚቀጥለው ቪዲዮ ስናልፍ ሚገርም ላይፍ ሃክ ነው ደስ የሚለው። አክቹአሊ ላይክ ጎማ እንግዲህ ወይ ተወስዶበት ሊሆን ይችላል። እኛ ሀገር ያው ይሰረቃል ብዙ ጊዜና ኦር በአጋጣሚ ጎማ ተቸግሮ ግን ጭንቅላቱን ተጠቀመው አጠናውን አስገብቶ ጎ። እሺ ወደሚቀጥለው ቪዲዮ ስናልፍ ሶስተኛ ነው የመጣው ባካቹ ሶስተኛ ነው የመጣው ታሳልፉኝ ወረፋላ ነው መጠበቅ ነው ማን አይነት ሰው ነው ያስተኛው ነው ጥያቄው ኮንዶምና ፖስት ቢል ነው ወጣለ ባካቹ ሶስተኛ ነው ብሎ ተከለው ኮ ሶስተኛ ነው የመጣው ኮንዶምና ፖስት ቢል ለማንኛውም ይመች ተመችቶኛል የፎቶ አነሳስ እንግዲህ መቼና እንዴት እንደሆነ ኮመንት ላይ ራሳችሁ ጻፉት። ተመልከቱት። ይገርም ፖዝ ነው። እኔ በበኩሌ በጣም ወድጃለሁ። ይመች አባቴ። በቃ አንተ በራስህ አለም በቃ የሚገርም ነው። ከዚህ ጋር በተያያዘ ተመሳሳይ ቪዲዮ እስኪ እንመልከት። የፎቶ ፖዞችን እያያችሁ ይጠቅማችኋል። አቤት ባልና ሚስቶች ናቸው እነዚህ። ደግሞ እንግዲህ የሆነ ቦታ ወይ ሰርግ ይሆናል። አቤት አቤት ሳቀፈችው። ይመሻችሁ። በእውነት ላይክ አንዳንድ ጊዜ እስኪ የራሳችሁን አልበም ቼክ አድርጋችሁ ታውቃላችሁ? እኔ የራሴን አልበም በተለይ የድሮ ፎቶዎችን ሳይ በጣም የሚያስቁኝ ፎቶዎች አሉ። ላይክ በዛን ሰዓት በዛ አስተሳሰባችን ላይ በቃ ቤስት የሚባለውን ፖዝ ነው የምንነሳው ማለት ነው። እና ላይክ እነዚህም ሰዎች በራሳቸው ኢዝ ቤስት ፖዝ ነው፣ ከዚህ የተሻለ ፖዝ የለም። ኧረ ተው እና ሁላችሁም እንግዲህ ወደ ኋላ ልመልሳችሁና የራሳችሁን አልበም የድሮ ፎቶዎቻችሁን ተመልከቱ። ኦ ማይ ጋድ አም አ ጎርጂየስ አይነት የሚለው ይመስለው። ኧረ ጨራሽ ቀረበ ብራዘር። ይመች እንዲህ ነው በራስ አለም ውስጥ ተመስጦ ማንንም አለመስማት። አንዳንድ ጊዜ የሆነ ነገር ማድረግ ስንፈልግ ከራሳችን ጋር ስንሆን ሌላ ሰው የሚያየን ከመሰለን ወይም ከፊት ለፊታችን ሌላ ሰው ካለ የራሱ የሆነ ተጽዕኖ ያሳድርብናል። ራይት ይሄ ሰውዬውን ከዛ ተጽዕኖ ይታያል። እየታየ ነው እንደሚታይ ስለማያውቅ ከራሱ ጋር ብቻ። ስለዚህ በጣም የሚገርመው ደስ ይላል። አትፍሪ ኦ ማይ ጋድ በጌታስ ጭንቅላቴን ያዝ ትለዋለች። በጌታስ ነቀለው። ኧረ በጌታ በኢየሱስ እንደዚህ ማለት እንዴ! ነቀለው በፒንሳ እና ተገላገልሽ ይላታል።
በኢንፌክሽን ሊገለት አለ ግን እንደዚህ የምታቆት እስኪ ኮመንት ላይ እናንተ አካባቢ ወይ እንደዚህ የምታቆት ነገር ካለ ጥርሷን በፒንሳን ይነቀለው ኦ ማይ ጋድ በኢየሱስ እሺ ወደሚቀጥለው ቪዲዮ እናልፋለን በጣም የሚዘገንን ነው ግን ምንም ማረጋ አይቻለም this is life guys this is life ህመሟን ሳስበው በጣም ነው ያመመኝ ለማንኛውም ወደሚቀጥለው አዝናኝ ቪዲዮ እናልፋለን ተመልከቱት ጸጉሩን መስል ዳስ ኦ what what did you allo በጣም ድርኩት በጣም በጣም ማለት ነው የመጨረሻ ቪዲዮአችን ካብረን ምንም ማዘር ግን እየፈለጉ ነው ምን እየፈለጉ ነው አልገባኝም እስኪ እንድገመኝ ቪዲዮ እስኪ ተሰማችሁን ቪዲዮዎች ላይ ኮሜንት ላይ አስቀምጡልኝ የትኛው ቪዲዮ እንደተመቻችሁም እንዳስገረማችሁም እንደዚሁ ኮሜንት ላይ ጠብቃለሁ ይሄንን ቪዲዮ በጣም ቀለል አድርገን 10000 ላይክ እናስገባው ዛሬ እንግዲህ ፕሮግራማችን በዚህ እንቋጫለን ለአሁን ለዛሬ ያስኩላችሁ ቪዲዮዎች እነዚህ ነበሩ በተመሳሳይ በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ በያላችሁበት አውት